ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኤዱኬሽን ቻናል ቤተሰቦች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዛሬው የጤና ፕሮግራማችን ላይ የምንመለከተው በእርግዝናችሁ ወቅት የሚከሰት ሳል እና ጉንፋን የሚከሰትበትን መንስኤዎችን እናም በቤት ውስጥ ምን ማድረግ እንዳለባችሁ በተጨማሪም በእርግዝናችሁ ወቅት የሚከሰት ሳል እና ጉንፋን ጽንሱን ሊጎዳ ይችላል ወይስ ደግሞ አይችልም በተጨማሪም የሚያስከትሉትን አንዳንድ ምልክቶችንና በርካታ ነገሮችን በዚህ ቪዲዮ ላይ በስፋት የማስረዳችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ይህ የጤና ትምህርት ለበርካታ ሰዎች ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክ እና ሼር በማድረግ ጀምሩት እላለሁኝ። በእርግዝና ወቅት እንግዲህ ጉንፋን እና ሳል መኖሩ ጽንሱን በፍጹም አይጎዳውም። ነፍሰ ጡር እናት የህመም ምልክቶችን ለማስታገስ የተለያዩ መድኃኒቶችን መጠቀም ትችላለች። ሆኖም ግን አንዳንድ መድኃኒቶች በዚህ ጊዜ ተስማሚ ላይሆኑ ስለሚችሉ በመጀመሪያ ከዶክተር ጋር መነጋገርና መመርመር ይኖርባቸዋል። ጉንፋን በጣም የተለመደ ነው። በእርግዝና ወቅት እንግዲህ በጉንፋን የመያዝ እድላችሁ ከፍ ያለ ነው። ምክንያቱም በእርግዝና ወቅት የበሽታ መከላከያ ስርዓታችሁ አነስተኛ ጥንካሬ ስላለው ወይም ደግሞ ደካማ ስለሆነ በጉንፋን መያዝ በማደግ ላይ ያለውን ጽንስ አይጎዳውም። እናም ነፍሰ ጡር የሆነችው ሴት በአንድ ሳምንት ወይም ከዚያ በላይ በሆነ ጊዜ ውስጥ ይተዋታል ማለት ነው ሳሉ ወይም ደግሞ ጉንፋኑ። በእርግዝና ወቅት እንግዲህ ሰዎች እንደ ኢንፍሉዌንዛ ያሉ በጣም አደገኛ ሊሆኑ በሚችሉ ኢንፌክሽኖችን የመያዝ እድላቸው በጣም ሰፊ ነው። ይህ ማለት በእርግዝና ወቅት በሽታን ለመከላከል እርምጃዎችን ግዴታ መውሰድ አስፈላጊ ነው። ጉንፋን በአንድ ወቅት እያንዳንዳችን የሚያጋጥመን የተለመዱ ኢንፌክሽኖች ናቸው። የእያንዳንዱ ሴት አካል ለእርግዝና የተለየ ምላሽ ሲሰጥ እያንዳንዱ እርግዝና በራሱ የሚያስከትለው የችግሮች ስብስብ ይለያል። ምንም እንኳን በእርግዝና ወቅት ለሴቶች ጉንፋንና ሳል መያዛቸው የተለመደ ባይሆንም በእርግዝና ወቅት ሰውነታችሁ የበሽታ መከላከያ ስርዓታችሁ አነስተኛ ስለሆነ ከበፊቱ የበለጠ ጥንቃቄ ማድረግ መቻል አለባችሁ። ስለዚህ በእርግዝና ወቅት የቫይረስ ኢንፌክሽኖች እንዴት እንደሚይዛችሁ እናም በእርግዝና ወቅት ሳል እና ጉንፋን በልጁ ላይ የሚያስከትሉትን ነገሮች በዚህ ቪዲዮ ላይ አሁን በስፋት እነግራችኋለሁኝ። በእርግዝና ወቅት የሳል እና የጉንፋን ምልክቶች ምንድናቸው የሚለውን እስቲ በቅድሚያ እንመልከት። በእርግዝና ወቅት ሳል እና ጉንፋን ብዙውን ጊዜ የሚከሰተው በቫይረስ ኢንፌክሽኖች ምክንያት ነው። ኢንፌክሽኑ ጊዜያዊ ህመም የሚያስከትል እናም አንዳንድ ጊዜ ሆስፒታልን መተኛት የሚፈልግ እንዲሁም ለነፍሰ ጡር ሴት እናም ለልጇ ከባድ ችግሮችን ያስከትላል። ስለዚህ ምልክቶቹን መከታተል አስፈላጊ ነው። የሚከሰቱት ምልክቶች ደግሞ ትኩሳት ከቅዝቃዜ ጋር ይከሰታል፣ ውሃማ አይኖች፣ አጠቃላይ አለመመቸት ወይም ደግሞ መረበሽ፣ ራስ ምታት፣ የሰውነት ህመም እናም የመገጣጠሚያ ህመም፣ የአፍንጫ መታፈንና ንፍጥ ወይም የተዘጋ አፍንጫ እናም ደረቅ ሳል ይከሰትባቸዋል። ታዲያ በእርግዝና ወቅት ጉንፋን እና ሳል ልጃችሁን ሊጎዳ ይችላል ወይንስ ደግሞ አይችልም የሚለውን ልንገራችሁ። በእርግዝናችሁ ወቅት እንግዲህ ሳል ወይም ደግሞ ጉንፋን መጠነኛ ከሆነ በፍጹም የሚያርገውን ልጅ አይጎዳም ማለት ነው፣ በማህፀናችሁ ያለውን ልጅ። ነገር ግን ይህ ጉንፋንና ሳል የማይተዋችሁ ከሆነና ስር እየሰደደ የሚመጣ ከሆነ አስከፊ ችግሮችን ያስከትላል። በእርግዝና ወቅት የሚከሰቱት የፊዚዮሎጂ እና የበሽታ መከላከያ ስርዓት ለውጦች የሴቶችን በኢንፌክሽን የመያዝ እድልን ይጨምራሉ። በዚህ ምክንያት እርጉዝ ሴቶች በጠና ሊታመሙ ይችላል። ጥናቱም እንደሚያሳየው ደግሞ በእርግዝና ወቅት ጉንፋንና ሳልን ካልታከማችሁት የጽንስ መጨናገፍ፣ ዝቅተኛ ክብደት ያለው ህፃን ወይም ደግሞ ያለ ጊዜው የሚወለዱ ህፃናት የመጋለጥ እድላቸው ሊጨምር ይችላል። እናቲቱ በመጀመሪያዎቹ የእርግዝና ወራት ውስጥ ጉንፋንና ሳል በሚያስከትሉ የመተንፈሻ ቫይረሶች ከተያዘች ህፃኑ በተፈጥሮ የአካል ጉዳት የመያዝ እድሉ ይጨምራል። ኢንፌክሽኑ በእንግዴ ልጅ ውስጥ ወደ ማህፀን ውስጥ ሊገባ ይችላል። ቫይረሶች ህፃኑን በቀጥታ ሊነኩ አይችሉም።
ነገር ግን ትኩሳት በማደግ ላይ ባለው ሕፃን ላይ አሉታዊ ተጽዕኖዎችን ያስከትላል። ስለዚህ በእርግዝና ወቅት ጉንፋንና የሳል ኢንፌክሽን ከበሽታው መጀመሪያ ጀምሮ ሕፃኑን ሊጎዳ ይችላል። አስቸኳይ ሕክምና ወይም ደግሞ ትሪትመንት ይፈልጋል። ስለዚህ የመተንፈሻ የቫይረስ ኢንፌክሽኖች በጊዜ መታከም አለባቸው። አለበለዚያ ወደ ሌሎች የአካል ክፍሎች ሁለተኛ ደረጃ የባክቴሪያ ኢንፌክሽንን ሊያስከትሉ ይችላል። በመጨረሻዎቹ የእርግዝና ወራት ውስጥ ደግሞ ከባድ ኢንፌክሽን ካለ ወደ ገዳይ ችግሮችም ሊያመራባችሁ ይችላል። ታዲያ በእርግዝና ወቅት ለሳልና ለጉንፋን የሚደረግ ሕክምና ምንድነው የሚለውን በአጭሩ ልንገራችሁ። ከጉንፋን ጋር የሚመጡ ኢንፌክሽኖችን ለማዳን የሚረዱ እናም በእርግዝና ወቅት ደህና ተብለው የሚታሰቡ በሐኪማችሁ የሚታዘዙ መድኃኒቶች አሉ። በእርግዝናችሁ ወቅት ከፍተኛ ወይም ደግሞ አደገኛ የሆነ ሳል ወይም ደግሞ ጉንፋን የሚገጥማችሁ ከሆነ በቅድሚያ ዶክተራችሁን ማማከርና ሕክምና ማድረግ አለባችሁ። በሕክምና ባለሙያ የሚታዘዝላችሁ መድኃኒቶች አሉ ማለት ነው። ታዲያ በቤት ውስጥስ ለሚከሰት ጉንፋን ወይም ደግሞ ሳል መፍትሄዎቹ ምንድናቸው? ምን ማድረግ አለብን የሚለውን ደግሞ ልንገራችሁ። በእርግዝና ወቅት ሳል እና ጉንፋን እና ቀላል የቫይረስ ኢንፌክሽኖችን ለመከላከል ቀላል የቤት ውስጥ መድኃኒቶች በጣም ጠቃሚ ናቸው። በቤት ውስጥ ደግሞ ማድረግ የምትችሏቸው መፍትሄዎች ምን መሰላችሁ? የመጀመሪያ በቂ እረፍት ማድረግ አለባችሁ። ጉንፋንና በእርግዝና ወቅት ሳል ካለባችሁ ከማንኛውም አይነት የአእምሮ ወይም የአካል ብቃት እንቅስቃሴ መራቅ አለባችሁ። በሚገባ በቂ እረፍትን ልትወስዱ ይገባል። ሁለተኛ በቂ ውሃ ጠጡ። ሰውነታችሁ እርጥበትን ለመጠበቅና ሁሉንም መርዛማ ንጥረ ነገሮችን ለማስወገድ ከፍተኛ መጠን ያለው ውሃ ይፈልጋል። ስለዚህ በቂ ውሃ መጠጣት አለባችሁ። በተለምዶ በእርግዝናችሁ ወቅት የሰውነት ድርቀት ስለሚከሰት በሚገባ በቂ ፈሳሽን ልታገኙ ይገባል ከወትሮው በበለጠ። ሶስተኛ ማርን መጠቀም። ጉሮሮን ለማስታገስ 1 ማንኪያ ማር ከሞቀ ውሃ ጋር መጠቀም ትችላላችሁ። አራተኛ ሞቅ ያሉ ፈሳሾችን ተጠቀሙ። ጉሮራችሁን ለማስታገስና ሳልን ለመቀነስ እንደ ሾርባ፣ ሻይ ወይም ደግሞ ሞቅ ያለ ውሃ ያሉ መጠጦችን መጠጣት ትችላላችሁ። ሞቅ ያሉ ፈሳሾችን በምትወስዱበት ጊዜ አንዳንድ ጊዜ ከፍተኛ ካይፌን ያላቸውን ፈሳሾችን ግን አዘውትራችሁ በተደጋጋሚ መውሰድ የለባችሁም። ካይፌን ማለት እንደነ ቡናና ሻይ ያሉ መጠጦች ማለት ነው። አምስተኛ ደግሞ ባክቴሪያዎችን ወይም ደግሞ ቫይረሶችን ከጉሮሮና ከአፍ ለማጠብ በየጊዜው በሞቀ ውሃ እናም በትንሽ ጨው ተግሞጥሙጣችሁ መጥፋት ያስፈልጋል። ስድስተኛ ሎሚን መጠቀም ነው። በተለይ የሎሚን ውሃ ማለት ነው። ሎሚ እንግዲህ ቫይታሚን ሲን ይዟል እናም አሲዳማ ባህሪያቱ ኢንፌክሽኑን ቶሎ ለመፈወስ ጥቅም ላይ ይውላል። የሎሚ ጭማቂን በሞቀ ውሃ እና ማር መጠቀም ጠቃሚ ሲሆን ይህም የሊንፋቲክ እጢዎችን ለማጽዳት ይረዳል። በቀን ግማሽ ሎሚን ከተጠቀማችሁ በቂ ነው። ከዛ በላይ እንዳትጠቀሙ። ሎሚን ደግሞ ሁልጊዜ በፍጹም መጠቀም የለባችሁም። እንደ ብርቱካን ያሉ ሌሎች በቫይታሚን ሲ የበለጸጉ ፍራፍሬዎችንም መጠቀም በሽታ የመከላከል አቅማችሁን ከፍ ለማድረግ ይረዳል። ሰባተኛ ደግሞ የቤት ውስጥ መፍትሄ ምን መሰላችሁ? አንቲ ኢንፍላማቶሪ ፉድን ወይም ደግሞ ምግቦችን መመገብ ነው። እንደ ነጭ ሽንኩርት፣ እርድ፣ ዝንጅብል፣ አረንጓዴ ሻይ እናም አረንጓዴ ቅጠላማ አትክልቶች ያሉ ተፈጥሯዊ ጸረ ብግነት ምግቦችን ወይም ደግሞ አንቲ ኢንፍላማቶሪ ፉድን በተፈጥሮ መመገብ እንግዲህ በተፈጥሮ ኢንፌክሽኑን ለመዋጋት ይረዳሉ ማለት ነው። ስለዚህ እነዚህን ምግቦችን መመገብ ጠቀሜታ አለው። ጉንፋንን ወይም ደግሞ ሳል ለመዋጋት ይረዳል ማለት ነው። ታዲያ ማሳሰቢያ ብዬ የምነግራችሁ ምን መሰላችሁ? አብዛኛዎቹ እንግዲህ ለሳልና ለጉንፋን የሚገዙ መድኃኒቶች በእርግዝና ላይ ከፍተኛ ተጽዕኖ ባያደርሱም በእርግዝና ወቅት ማንኛውንም መድኃኒት ወይም የቤት ውስጥ የሕክምና መፍትሄዎችን ከመጀመራችሁ በፊት ሁልጊዜ አስቀድማችሁ ክትትል የምታደርጉበትን የጤና ተቋም በቅድሚያ ማማከር አለባችሁ። ዶክተራችሁ ካዘዘ በኋላ ብቻ ነው መጠቀም ያለባችሁ። እዚህ ላይ ማስመር መቻል አለባችሁ ወይም ደግሞ
በሚገባ እንድትገነዘቡ እፈልጋለሁ። ታዲያ በእርግዝና ወቅት ለሳልና ለጉንፋን መቼ ህክምና ማድረግ እንዳለባችሁ ደግሞ በጥቂቱ ልንገራችሁ። ሳል እና ጉንፋን እርግዝናን ሊጎዱ ስለሚችሉ ሌሎች ተያያዥ ምልክቶችን ካያችሁ ህክምና ማድረግ አለባችሁ። በተለይም በመጀመሪያዎቹ 3 ወራት ውስጥ ሐኪማችሁን ማነጋገር አስፈላጊ ነው። ምክንያቱም በመጀመሪያዎቹ 3 ወራት ውስጥ ጽንሱ በርካታ ጉዳቶች ስለሚገጥሙ እናም የመጨናገፍ እድሉ ከፍተኛ ስለሆነ ከፍተኛ ደረጃ ያለው ትኩሳት፣ መድኃኒት ወስዳችሁ ለውጥ ከሌለ፣ የመተንፈስ ችግር፣ መፍዘዝ ወይም ማዞር፣ የማያቋርጥ ማቅለሽለሽ ወይም ማስታወክ፣ ከባድ የሆድ ህመም ወይም ምቾት ማጣትና የጽንስ እንቅስቃሴ መቀነስ ከገጠማችሁ ህክምና ማድረግ አለባችሁ። ከጉንፋንና ከሳል ጋር ተያይዘው እነዚህ ምልክቶች ከተከሰቱ ማለት ነው። ምንም ጊዜ መፍጀት የለባችሁም። ቶሎ ህክምና ልታደርጉ ይገባል። ታዲያ በእርግዝና ወቅት ሳልና ጉንፋንን ደግሞ እንዴት አስቀድማችሁ መከላከል እንደምትችሉ እነግራችኋለሁኝ። ጉንፋንና ሳል የህፃኑን እድገት ሊጎዱ ስለሚችሉ የመከላከያ እርምጃዎችን መውሰድ አስፈላጊ ነው። አንዳንድ የመከላከያ መፍትሄዎች ደግሞ በመተውጡበት ጊዜ አፋችሁንና አፍንጫችሁን ለመሸፈን ሞክሩ። እንደ ጠረጴዛዎች ወይም ደግሞ የበር እጀታዎች ያሉ የተለመዱ ቦታዎችን ወይም ደግሞ እቃዎችን ከነካችሁ በኋላ እጃችሁን አጽዱ ወይም ታጠቡ። ከምግብ በኋላና ከምግብ በፊት እጃችሁን ታጠቡ ወይም አጽዱ። ሳታጸዱ ፊታችሁን በተደጋጋሚ ከመንካት ተቆጠቡ። በእርግዝና ወቅት ከታመመ ሰው ጋር ግንኙነትን አስወግዱ። ጉንፋን በሚከሰትበት ጊዜ ወደ ተጨናነቁ ቦታዎች ከመሄድ ተቆጠቡ። የተመጣጠነ ጤናማ አመጋገብን ውሰዱ እናም ብዙ ውሃ ጠጡ። በቂ ምግቦችን ተመገቡ። በፋይበር የበለጸጉ ምግቦችን ተመገቡ። በእርግዝና ወቅት ደግሞ ክትባቶችን አስቀድማችሁ መውሰድ መቻል አለባችሁ ማለት ነው። በእርግዝናችሁ ወቅት የሚሰጥ ክትባት አለ፣ እሱን መጠቀም አለባችሁ። በእርግዝና ወቅት ታዲያ ክትባቶችን መውሰድ ምን ጠቀሜታ እንዳለው አጠር አድርጌ ልንገራችሁ። የጉንፋን ክትባቶች እንግዲህ ከባድ የቫይረስ የመተንፈሻ አካላት በሽታዎችን ለመከላከል ይረዳሉ እናም በእርግዝና ወቅት በማንኛውም ጊዜ ይወሰዳሉ። ጉንፋንና ሳል ካለባችሁ ክትባቶች ልጃችሁን የመበከል እድልን ሊቀንስ ይችላል። ክትባቶች ከወለዳችሁ በኋላ ባሉት የመጀመሪያዎቹ ሳምንታት ውስጥ ለልጁ የበሽታ መከላከያን ይሰጣሉ። በጣም ጠቃሚ ነው። በእርግዝናችሁ ወቅት ክትባትን መውሰድ መቻል አለባችሁ። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት ይህንን ይመስል ነበር። በእርግዝናችሁ ወቅት እንግዲህ የሚከሰት ሳል እና ጉንፋን መንስኤዎችን እናም መፍትሄዎችን በአጠቃላይ ያለውን ጠቅላላ ያሉ ነገሮችን በሚገባ ዘርዝሬ እንዳስረዷችሁ ተስፋ አረጋለሁኝ። ሐሳብ አስተያየታችሁ አይለኝ ይላለው። ጥያቄያችሁን በኮሜንት አስፍሩልኝ። ጥያቄያችሁን እያየሁኝ ሌሎች የጤና ትምህርቶችን ወደ እናንተ የማደርስ ይሆናል። በሌላ የጤና መረጃ ወይም ደግሞ ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።